በነሱላና ሽመልስ የክስ መዝገብ በሽብርተኝነት ወንጀል የተከሰሱትና በእስር ላይ የሚገኙት የዞን 96 ጦማሪያንና 3 ጋዝጠኞች ጉዳዩን የሚመለከቱት የመሃል ዳኛ እንዲቀየሩ ያቀረቡት ጥያቄ ፍርድ ቤቱ ዛሬ ሳይቀበለው ቀርቷል። ጥር 26 ቀን 2007 ዓ.ም ምህረት የፌደራሉ ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት የእምነት ክህደት ቃል ለመቀበል ተሰይሞ የነበረ ቢሆንም ተከሳሾች በሶስት ምክንያቶች የመሃል ዳኛው አቶ ሸለመ በቀለ እንዲነሱላቸው ጥያቄ ማቅረባቸውን ጠበቃ አማሃ መኮንን ተናግረዋል። አንደኛ ክሱን ይሻሻል የሰጠው ትዕዛዝ ግልጽ ሆኖ ያለ አቃቤ ሕግ በእኛ በኩል ሆን ብሎ በሚባል ምክንያት እየቆነጠረ ክሱን አሻሻልኩ እያለ ሲያቀርብ ፍርድ ቤት ተደጋጋሚ እድል መስጠት አልነበረበትም። የተፋጠነ ፍትህ የማግኘት መብታችንን ሊያስከብር የሚችለው ይሄ ፍርድ ቤት ነው። ይሄ ፍርድ ቤት ደግሞ ለአቃቤ ሕግ ከአንዴም ሁለቴ እድል በመስጠት የተፋጠነ ፍትህ የማግኘት መብታችንን አላስከበረም። ሁለተኛ ሰብሳቢው ተከሳሾች ሀሳባችንን በችሎት ለመግለጽ ሙከራ ስናደርግ እገዳ አድርገውብናል። ሶስተኛው በመጨረሻ ላይ ክሱ እንዲሻሻል ብይን በተሰጠባቸው 4 ነጥቦች ላይ ክሱ እንዳልተሻሻለ እየታወቀ ፍርድ ቤቱ ክሱ ይሻሻል ሲልም የነበሩ ፍሬ ነገሮችን አድርጎ ክሱ ተሻሽሏል እና በክርክሩ ቀጥሉ በማለቱ ይሄ ደግሞ ፍርድ ቤቱ የራሱን ብይን ራሱ የሻረበት ቃሉን ያጠፈበት በመሆኑና በዚህ ብይንም ሰብሳቢው ዳኛ ጉልህ ድርሻ አላቸው ብለን ስለምናምን ሰብሳቢ ዳኛ ይህን ችሎት እየሰበሰቡ ከዚህ በኋላ በሚኖረው ክርክር ትክክለኛ ፍትህ እናገኛለን ብለን አናምንም። ስለዚህ እሳቸው ከችሎት ይነሱ የሚል ህግን መሰረት ያደረገ ጥያቄ ነው ያቀረቡት። በፌዴራል ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 25 እዝባር 85 አንቀጽ 27 መሰረት 3 ዳኞች በሚያስችሉት ችሎት በመሃል ዳኛው ላይ ቅሬታ በመቅረቡ ቀሪዎቹ ዳኞች ጉዳዩን መርምረው ውሳኔዎቹ የተሰጡት በ3 ዳኞች መሆኑን በመግለጽና የቀረቡት ቅሬታዎች በማስረጃ ያልተደገፉ ናቸው በማለት የመሃል ዳኛው አቶ ሸለመ በቀለ በሌሉበት ጥያቄውን ውድቅ በማድረግ ውሳኔ አሳልፎ ነበር። ሆኖም የመሃል ዳኛው አቶ ሸለመ በቀለ በግሌ እንዲህ አይነት ቅሬታ እየቀረበብኝ እያለ የምሰጠው ውሳኔ አመኔታን ስለማያገኝ በግሌ ከዚህ ችሎት መነሳት እንደምፈልግ ማመልከቻ አስገብቻለሁ በማለት ራሳቸውን ማንሳታቸውን ለችሎቱ አሳውቀዋል። 6 ጦማሪያንና 3 ጋዜጠኞች በሽብርተኝነት ወንጀል ተጠርጥረው ከታሰሩ 9 ወራት አልፈዋል። ዛሬ ለ19ኛ ጊዜ ችሎት የቆሙት ተከሳሾች መደበኛ ክስ ከቀረበባቸው ደግሞ 6 ወራት አልፈዋል። ጠበቃ አማሃ መኮንን ይህ ጉዳይ ይህን ያህል ጊዜ ሊወስድ አይገባም ነበር ሲሉ ይናገራሉ። አቃቤ ሕግ ክሱን አሻሽሎ አቅርብ ሲባል አልገባኝም የሚለው ነጥብ ካለ አልገባኝም ማለት ይቻል ነበር። ግን በእኛ በኩል ሆን ተብሎ በአቃቤ ሕግ በኩል የተደረገ ነገር ነበር። ፍርድ ቤቱም ይህንን ማለፍ አልነበረበትም ነው። ለምሳሌ ግልጽ የሆኑ 3ኛ ተከሳሽ 48,000 ብር ተቀብሏል ክሱ ላይ ተብሎ ነበረ። ከማን ተቀበለ፣ ለምን አላማ እንደዋለ ይግለጽ ሲባል ይሄ ትዕዛዝ ግልጽ ነው። ይህንን ግልጽ አድርጎ ማቅረብ ይችል ነበረ። ግልጽ አድርጎ ያላቀረበው ብይኑ ስላልገባው፣ ትዕዛዙ ስላልገባው ነው ብለን ለመውሰድ ያስቸግረናል። ፍርድ ቤቱም እንዲህ አይነት ነገር አቃቤ ሕግ ይህን ግልጽ ትዕዛዝ አሻሽሎ ሳይቀርብ ሁለተኛ እድል ሳይሆን መስጠት የነበረበት ቀጥታ ፍሬ ነገሩን ከክሱ ውስጥ መሰረዝ ወይም በአጠቃላይ ክሱንም እንዲሰረዝ የሚያደርገው ከሆነ ክሱን እንዲሰረዝ ማድረግ ነበረበት ነው። ስለዚህ አቃቤ ሕግ ለሂደቱ መጓተት ሆን ተብሎም በሚባል ደረጃ ሲሰራ፣ ፍርድ ቤቱ ደግሞ ይሄንን አይቶ ዝም ማለት አልነበረበትም ነው። ስለዚህ ከአጠቃላይ የኢትዮጵያ የፍትህ ስርዓት አኳያ ብዙ ጉዳዮች በዚህ ደረጃም ከዚህ በበለጠም ሁኔታ ሲጓተቱ እናያለን። በዚህ ኬዝ ግን ከዚህ ባነሰ ማስኬድ ይቻል ነበር የሚል እምነት ነው ያለኝ። ጋዜጠኞቹ ተስፋለም ወልደየስ፣ አስማማው ኃይለ ጊዮርጊስና ኤዶም ካሳይና የዞን 9 ጦማር ጸሐፊ የነበሩት ዘላለም ክብረት፣ ናትናኤል ፈለቀ፣ አጥናፍ ብርሃነ፣ አቤል ዋበላ፣ ማህሌት ፋንታሁንና በፍቃዱ ኃይሉ የታሰሩት ሚያዝያ 17 ቀን 2006 ዓ.ም ነበር። የጦማሪዎቹና የጋዜጠኞቹ የክስ ሂደት የካቲት 11 ቀን 2007 ዓ.ም የተቀጠረ ሲሆን በቀጣዩ ቀጠሮ ችሎቱ በአዲስ የመሃል ዳኛ የተከሳሾችን የእምነት ክህደት ቃል እንደሚቀበል ታውቋል።